በዛሬ ቪዲዮ ላይ የተለያዩ ሰዎች ኢሜላቸውን ሲያስገቡ ወይም ደግሞ ስልክ ቁጥራቸውን ሲያስገቡ እኛ ተከፋይ የምንሆንበት አስገራሚ የሆነ መንገድ ነው ይዤላችሁ የመጣሁት። ምንም ነገር እንዳያመልጣችሁ እስከ መጨረሻው ድረስ መከታተላችሁን እንዳትረሱ። አብራችሁን ቆዩ። ሰላም ወዲ ያላዛሩ ሻት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ አጠገም ያለውን የደወል ምልክት በመንካት አዳዲስ ቪዲዮ ስለቅ ኖቲፋይ ትሆናላችሁ ማለት ነው። እዚህ ቻናል ላይ እንዴት ኢትዮጵያ ውስጥ ሆነን በኦንላይን መስራት እንደምንችል የተለያዩ ሶሻል ሚዲያ ቲፕ እና ትሪኮች እና ደግሞ የስኬታማ ሰዎችን ስኬት የምናጋራበት ቻናል ነው። ለዛ ሰብስክራይብ ካላደረጋችሁ ሰብስክራይብ እንድታደርጉ እጋብዛችኋለሁ። እሺ ጋይስ፣ በዛሬ ቪዲዮ ላይ በጣም ወሳኝ የሆነ እና ፓወርፉል የሆነ ስትራቴጂ ነው ይዤላችሁ የመጣሁት። በቀላሉ ካለምንም እኛ ብር ሳናወጣ ወይም ደግሞ ወጪ ሳናወጣ ክፍያ የምናገኝበት የሆነ ሰው ኢሜይሉን ወይም ደግሞ ስልክ ቁጥሩን ሲያስገባ ብቻ እኛ በተደጋጋሚ ክፍያ የምናገኝበትን መንገድ ነው ይዤላችሁ የመጣሁት። እሺ ጋይስ፣ ዛሬ በቀላሉ ተከፋይ የምንሆንበት መንገድ በሲፒኤ ማርኬቲንግ ምክንያት ነው ማለት ነው። ሲፒኤ ማርኬቲንግ ምን ማለት ነው ብላችሁ በጣም ግራ ልትጋቡ ትችላላችሁ። ሲፒኤ ማርኬቲንግ ማለት ኮስት ፐር አክሽን ማለት ነው። የሆነ ሰው አክሽን ሲወስድ በእኛ ሊንክ ይሰጠናል። በእኛ ዩኒክ ሊንካችን የሆነ ሰው አክሽን ሲወስድ እኛ ተከፋይ እንሆናለን ማለት ነው። ለምሳሌ የሆነ ሰው በእኛ ሊንክ ኢሜይሉን አስገባ እንበል። ያ ሰው ኢሜይሉን ሲያስገባ በእኛ ሊንክ እኛ ወዲያውኑ ተከፋይ እንሆናለን ማለት ነው። ለዛ ካለምንም ወጪ እኛ ምንም ሳናወጣ ጀስት በዛ ሊንክ የሆነ ሰው ኢሜይሉን ሲያስገባ ወይም ደግሞ ስልክ ቁጥሩን ሲያስገባ እኛ ተከፋይ የምንሆንበት ቀላል መንገድ ነው ማለት ነው ሲፒኤ ማርኬቲንግ። እና ጋይስ፣ ዛሬ ሲፒኤ ሊድ በሚለው ዌብሳይት ነው ገብተን ብር የምንሰራው ማለት ነው። መመዝገብም ከፈለጋችሁ ወደዚህ ዌብሳይት ሳይን አፕ ማድረግ ከፈለጋችሁ ሊንክ ከታች ዲስክሪፕሽን ታች አስቀምጬላችኋለሁ። በሱ ሊንክ በመግባት ቀጥታ ወደዚህ ዌብሳይት ያመጣችኋል። ከዛ በኋላ ሳይን አፕ ታደርጋላችሁ ማለት ነው። ልክ ወደዚህ ዌብሳይት እንደመጣችሁ አንዳንድ ነገሮችን ወደታች እያላችሁ ማየት ትችላላችሁ ማለት ነው። ግን እኔ ጀስት ጊዜ እንዳልፈጅ ሎጊን ብዬ አሳያችኋለሁ። ግን እናንተ እዚህ ዌብሳይት ላይ እንደመጣችሁ ሳይን አፕ ብላችሁ ነው እንደ አዲስ ተመዝጋቢ የምትሆኑት ማለት ነው። ቅድም እንዳልኳችሁ ደግሞ ሊንክ ዲስክሪፕሽን ላይ አስቀምጬላችኋለሁ። ቅድም እንዳልኩት ወይ ስልክ ቁጥሩን ሲያስገባ ወይም ደግሞ ሞባይሉን ሰብሚት ያደርግ ወይም ደግሞ የተለያዩ አይነት ኦፈሮች ሲያጠናቅቅ በእኛ ሊንክ ስር እኛ ተከፋይ እንሆናለን ማለት ነው። ለዛ በጣም the easiest way to make money online ቢኖር ሲፒኤ ማርኬቲንግ ነው ማለት ነው። እና ጋይስ፣ እዚህ ጋር ዝቅ እያደረጋችሁ ስታዩ ይሄ ሁሉ ማለት ነው ኦፈሮች ናቸው። ይሄ ሁሉ የሚከፍል ኦፈር ናቸው። አንሊሚትድ ናቸው ጋይስ። በጣም ብዙ የሆኑ ኦፈሮች ነው ያሉት ማለት ነው። ለዛ በእነዚህ ኦፈሮች በመጠቀም እኛ ተከፋይ እንሆናለን ማለት ነው። ዝቅ እያደረጋችሁ ማየት ትችላላችሁ ማለት ነው። አሁን ለምሳሌ አንዱን ነክቼ ላሳያችሁ ይችላል። እዚህ ጋር ፌች ሪዋርድ የሚል አለ። ፌች ሪዋርድ የሚለውን ነክቼ ላሳያችሁ እና እዚህ ጋር በእኛ ሊንክ ገብቶ ያ ሰው አፕሊኬሽኑ ሳይን አፕ ሲያደርግ እኛ ተከፋይ እንሆናለን ማለት ነው ጋይስ። አስቡትና ሳይን አፕ ስላደረገ ብቻ ነው እኛ ተከፋይ የምንሆነው ማለት። ለዛ እዚህ ውስጥ ከገባችሁ በኋላ የፈለጋችሁትን ኦፈር እዚህ ጋር ትመርጣላችሁ ማለት ነው። የፈለጋችሁትን ኦፈር ከመረጣችሁ በኋላ እዚህ ጋር አፊሊየት ሊንክ የሚል አለ ጋይስ። ይሄኛውን እንዳትነኩት፣ ይሄኛው አይደለም፣ ይሄ ፕሪቪው ሊንክ ነው። ለምን ለማየት ከፈለጋችሁ ፕሪቪውን ላሳያችሁ። ቆይ ፕሪቪውን ለማየት ከፈለጋችሁ በዚህ ነው። ምን አይነት ኦፈር ነው ፕሮሞት ማድረገው የሚለውን ማየት ከፈለጋችሁ በዚህ ነው፣ በፕሪቪው ሊንክ በሚለው ማለት ነው። ግን ለኛ ተከፋይ የሚያደርገን ሊንክ ይሄ አፊሊየት ሊንክ ነው ማለት ነው። በእኛ አፊሊየት ሊንክ የሆነ ሰው ወይ ሳይን አፕ ሲያደርግ ወይም ደግሞ ስልክ ቁጥሩን ሲያስገባ ወይም ደግሞ አክሽን ሲወስድ በእኛ ሊንክ እኛ ተከፋይ እንሆናለን ማለት ነው። ለዛ እዚህ ጋር አፊሊየት ሊንክ የሚለውን ኮፒ አድርጋችሁ ከዛ በኋላ ፕሮሞት ማድረጋችሁን እንዳትረሱ ማለት ነው። እዚህ ጋር ፕሪቪው የሚለውን እንዳትነኩት። ያው ጋይስ፣ እንደምታዩት አሁን ይሄ ፕሪቪው ሊንክ የሚለውን ስነካው እንደዚህ ይመጣል ማለት ስታርባክስ የሚለውን አሁን ይሄ የስታርባክስ የሚለውን አፕሊኬሽን ዳውንሎድ አድርገን ሳይን አፕ ስናደርግ ነው ክፍያ እኛ $1 ከ16 ሳንቲም ክፍያ የምናገኘው ማለት ነው። እና ጋይስ፣ አንድ በጣም ላስጠናቅቃችሁ የምፈልገው ነገር ይሄ ሊንክ ፕሮሞት ስናደርግ ማለት ነው ከአንድ ታርጌትድ የሆነ ካንትሪ ነው ፕሮሞት ማድረግ ያለብን ማለት ነው። አሁን እዚህ ጋር እንደምታዩት ዩናይትድ ስቴትስ ይላል። በእኛ ሊንክ ከዩናይትድ ስቴትስ ያለ ሰው ብቻ ሲገባ ነው እኛ ክፍያ ማግኘት የምንችለው ማለት ነው ጋይስ። ለዛ እሱን በጣም ማሰብ አለባችሁ ማለት ነው ጋይስ። ለምን አሁን ለምሳሌ የዩናይትድ ስቴትስ ኦፈር ሆነን ኢትዮጵያ ውስጥ ወይ ስልክ ቁጥር ወይም ደግሞ አክሽንስ ቢወስድ እኛ ተከፋይ ልንሆን አንችልም ማለት ነው በጭራሽ። ለምን ይሄ ኦፈር ከዩናይትድ ስቴትስ ብቻ
ስለሚል ነው ማለት ነውና በጣም ማረጋው እኔ ብዙዎቻችን ውጪ ቤተሰቦች ወይም ደግሞ የተለያዩ ጓደኞችን ሊሆን ይችላሉ የተለያዩ አይነት ሰዎች ውጪ ሊኖረን ይችላል ማለት ለዛ ለነሱ ደግሞ ምን ማለት አይደለም ለምን እዚህ ጋር ክፍያ አውጡ እያለን አይደለም ወይም ደግሞ የሆነ ነገር ግዙኝ እያላችሁ አይደለም ጀስት ኢሜይላቸውን ጀስት ሞባይል ነምበራቸውን ስላስገቡ ብቻ እኛን መተባበር ይችላሉ ማለት ለዛ እኔ ጀስት ደውዬ ወይም ጓደኞቼም ወይም ፋሚሊዎቼ ጋር ውጪ ያሉ ሰዎች በታርጌትድ የሆነ ካንትሪ እንዳልኳችሁ ማለት ነው ለነሱ ሊንኬን በመላክ ከዛ በኋላ አስገቡ ብያቸው እኔ ተከፋይ ይሆናሉ ማለት ለዛ አንድ ምርጥ ኦፕሽንም እሱ ይሆናል ማለት ነው ፍሬንድ ወይም ፋሚሊ ውጪ ካላችሁ በእነሱ ሊንካችሁን በመላክ እነሱ ሲያስገቡ ተከፋይ የምትሆኑበት በጣም ምርጥ ኦፕሽን ነው ብዬ እንደኔ አስባለሁ እና እዚህ ጋር እንደምታዩት ጋይስ ብዙ አይነት ካንትሪ ያለላችሁ ማለት ነው አሁን እናንተ የፈለጋችሁት አይነት ካንትሪ አሁን ለምሳሌ ኢንዲያ ዘመድ አለኝ ብዬ ላስብ ከኢንዲያ ሊንኬን በመላክ እነሱ ስልክ ቁጥራቸውን ወይም ደግሞ የተለያዩ አክሽን ሲወስዱ እኔ ክፍያ አገኝበታለሁ ማለት ጀርመኒ ኢጂፕት እና ኦል ኦቨር አራውንድ ዘ ወርልድ ስለሆነ ይሄንን ሊንክ በመናቆም ሰው በፍሬንድ እና በፋሚሊ ብቻ እኛ አሪፍ ገንዘብ መስራት እንችላለን ነው ማለት በጣም ምርጥ የሆነ ስትራቴጂ እና እኔ የምጠቀመው ስትራቴጂ ነው የነገርኳችሁ ማለት ነው ጋይስ እና እዚህ ጋር እንደምታዩት ብዙ አይነት ኦፈር አለላችሁ እዚህ ጋር እንዳልኳችሁ ኢሜል ሰብሚት ኤንድ ሰርቪስ ራሱ አሉ እዚህ ጋር አንድ ሰው ኢሜሉን ሰብሚት ሲያደርግ ወይም ደግሞ ሰርቪ ኮምፕሊት ሲያደርግ እኛ በእኛ ሊንክ ቅድም ባሳየኋችሁ በአፊሊየት ሊንካችን ተከፋይ እንሆናለን ማለት ነው ፒን ሰብሚት ይላል ፒን ሰብሚት ማለት ሞባይል ነምበራቸውን ወይም ደግሞ ስልካቸውን ሰብሚት ሲያደርጉ ነው ማለት ነው አሁን እዚህ ጋር ሞባይል ደግሞ የተለያዩ አፖች ቅድም እንዳሳየኋችሁ አሁን የስታርባክስን አፕ ዳውንሎድ አድርጉ ዳውንሎድ በዩናይትድ ስቴትስ ያለ ሰው ዳውንሎድ ካረገ እኛ ክፍያ እናገኛለን የሚል ቅድም አንድ ኦፈር አሳይቻችሁ ነበር እንደዛ ነው ተመሳሳይ ነው ማለት ነው በሞባይል አፕሊኬሽን ዳውንሎድ ሲያደርጉ በአይኦኤስ ወይ በአንድሮይድ በእኛ ሊንክ ገብተው ዳውንሎድ ሲያደርጉ እኛ ተከፋይ እንሆናለን ማለት ነው እና ጋይስ በጣም ሲፒኤ ማርኬቲንግ ማለት በጣም ፓወርፉል እና በቀላሉ መንገድ በኦንላይን ክፍያ የምናገኝበት መንገድ ነው ዛሬ ይዤላችሁ የመጣሁት ማለት ነው ጋይስ እና ደግሞ በብዙ አይነት መንገድ ማስተዋወቅ ትችላላችሁ ሰው የተለያየ አይነት መንገድ ፕሮሞት የማድረግ መንገድ አለ ትዊተር ግሩፖች ጆይን በማድረግ ፌስቡክ ግሩፖች ጆይን በማድረግ ሬዲት ግሩፖች ጆይን በማድረግ የተለያዩ አይነት ቴሌግራም ቻናሎች ወይም ደግሞ ግሩፖች ጆይን በማድረግ የተለያዩ አይነት ስትራቴጂ እና የተለያዩ አይነት ቴክኒኮች በመጠቀም ሰው ኢሜይላቸውን እንዲያስገባ በእናንተ ሊንክ ኢሜይላቸውን እንዲያስገባና በእናንተ ሊንክ ስልክ ቁጥራቸውን እንዲያስገባ በተዘዋዋሪ you have to think outside the box ማለት ነው እንዴት አድርጌ ያን ሰው በእኔ ሊንክ በመጠቀም ኢሜይሉን ማስገባት እንችላለን እንዳልኳችሁ ደግሞ ጋይስ ቅድም እንዳትሳሳቱ በታርጌትድ በሆነ ካንትሪ ነው ማለት ነው አሁን እዚህ ጋር ማየት ትችላላችሁ ጋይስ እዚህ ከፍ አድርጌ ላሳያችሁ አሁን እዚህ ካንትሪ ይላል አሁን በጠቅላላ የምታዩዋቸው ጋይስ እዚህ ጋር ዩኤስ ናቸው ዩኤስ ይላል እዚህ ጋር +4 ካንትሪ ይላል ዩኤስ ሲኤ ሲቢ ኤዩ ኤንዜድ ኒውዚላንድ ግሬት ብሪቴን ምናምን ላሉ ይሆናል ማለት ነውና የተለያዩ ኦፈሮችም ደግሞ አሉ ጋይስ ዩኤስም ብቻ ሳይሆን ብዙ ካንትሪ ወደ 40-50 ካንትሪ የሚያጠቃልሉ እና ያ ሊንክ ለ40 ለ50 ካንትሪ ይሰራል ማለት ነው ግን መሳሳት የሌለባችሁ ነገር አንድ ካንትሪ ብቻ ታርጌት የሚያደርጉ ኦፈሮች አሉ ቅድም እንዳሳየኋችሁ ዩናይትድ ስቴትስ ብሎ ብቻ ታርጌት የሚያደርጋልና ከዩናይትድ ስቴትስ ውጪ ላሉ ሰዎች በዛ ሊንክ ኢሜይላቸውን አስገብተው ወይም ደግሞ እንትን ብሎ ዌስት ኦፍ ታይም ነው ለኛም ለነሱ የሚሆነው እኛም ደግሞ ክፍያ አናገኝም ማለት ስለዛ እሱን በጣም መጠንቀቃችሁን እንዳትረሱ ማለት ነው እና ጋይስ የፈለጋችሁት አይነት ኦፈር አለላችሁ እና ደግሞ እንዳልኳችሁ እኔ እንደማረገው ከሆነ ጋይስ እንዳልኳችሁ ውጪ ዘመድ ወይም ደግሞ ፋሚሊ ካላችሁ ወይም ደግሞ ጓደኛም ሊሆን ይችላል የቅርብ ሰው የምትሉትም ካላችሁ ከነሱ ጋር በመተባበር እናንተ በኦንላይን በጣም በቀላሉ ተከፋይ መሆን ይችላላችሁ ለምን እዚህ ጋር እንደምታዩት ኦልሞስት ኦል ኢትዮጵያ ራሱ እዚህ ጋር ብዬ ሰርች ባደርግ ታዩታላችሁ ግን ለኢትዮጵያ የሚሆን ኦፈር በአሁኑ ጊዜ የለም ለዛ ነው ጋይስ ኢትዮጵያ ብዙ ጊዜ ከብዙ ነገር ኤክስክሉድድ ናት ለምን እንደሆነ አላውቅም ግን እዚህ ጋር እንደምታዩት ዝቅ ብዬ ላሳያችሁ እችላለሁ ሉኪንግ ቱ ሲ ዩር ኦፈር ሊስት ሂር እዚህ ጋር እንደምታዩት ኖ ዳታ አቬሌብል ኢን ዚስ ቴብል ይላል ለኢትዮጵያ ራሱ የለምና ብቻ ማለት የፈለኩት እዚህ ጋር ጋይስ የፈለጉን አይነት ካንትሪ ያለና በብዙ አይነት ካንትሪ ደግሞ የተለያዩ አይነት ሰዎች መናቃቸው ሰዎች አይጠፉም ማለት ነው ጋይስ ነው ብዙ ጓደኞች ዩናይትድ ስቴትስ ውስጥ አሉኝ አንድ ላይ ትምህርት ቤት የተማርኳቸው ማለት ነው ለነሱ በጀስት ሳለው ራሱ ጀስት በፌስቡክ ወይም ደግሞ በቴሌግራም ከነሱ ጋር በሜሴንጀር ኮኔክት በማድረግ ሊንኬን እልክላቸዋለሁ ከዛ እነሱ ደግሞ ኢሜይላቸውን ወይም ደግሞ ስልክ ቁጥራቸውን ያስገባሉ እኔ ወዲያውኑ ተከፋይ የሆንኩበት ብዙ ጊዜ አለ ነው ማለት ነው
እዚህ ጋር ኦልሞስት ኦል ካንትሪዎች አሉ እዚህ ጋር እና ከዚህ ውስጥ ራሱ አንድ ሰው አታጡም እዛ ካንትሪ የሚገኝና እነሱን ተባባሪኝ ብላችሁ መጠየቅ ትችላላችሁ ማለት ነው። ወይም ደግሞ እንደዛ አልፈልግም ካላችሁ ጋይስ በተለያዩ አይነት መንገዶች እናንተ ማስተዋወቅ ወይም ያንን ሊንክ ያንን አፊሊየት ሊንክ ያልኳችሁ ማስተዋወቅ ትችላላችሁ ማለት ነው። ከዛ የሆነ ሰው ኮንቨርት ወይም ደግሞ አክሽን ሲወስድኛ በቀላሉ ኢዝሊ ተከፋይ እንሆናለን ማለት ነው። እና ጋይስ CPA ማርኬቲንግ በጣም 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 ፓወርፉል እና ዘ ኢዚየስት ዌይ ነው በኦንላይን ክፍያ ለማግኘት ማለት ነው። ለዛ ጋይስ ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል ጋይስ። ከታች ዲስክሪፕሽን ታች ሊንክ አስቀምጬላችኋል። ሊንክ በመንካት ወደዚህ ዌብሳይት ያመጣችኋል ማለት ነው። ከዛ ሳይን አፕ አድርጋችሁ እንደፈለጋችሁ CPA ኦፈሮችን ፕሮሞት በማድረግ እናንተ በቀላሉ ከኢትዮጵያ ሆናችሁ ማድረግ ትችላላችሁ ማለት ነው። በቀጣይ ቪዲዮ ደግሞ እንደዚህ ምርጥ የሆኑ ቴክኒክና ስትራቴጂዎች በቀላሉ በኦንላይን ከኢትዮጵያ መስራት የሚችልበትን መንገድ ነው ይዤላችሁ የምመጣው ማለት ነው። ይህን ቪዲዮ ደግሞ ከተመቻችሁ ላይክ ማድረግ እንዳረሱ፣ ኮሜንትም ደግሞ የፈለጋችሁት አይነት ጥያቄ ካላችሁ ከታች ኮሜንት አድርጉልኝ፣ እኔ ወዲያውኑ እመልስላችኋለሁ ማለት ነው። አዲስም ከሆናችሁ ደግሞ ሰብስክራይብ ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።